ምን አሉ? ሰላም ነው? ደህና ነን። አቶ አብነት ደሴ የቋራ ወረዳ ጤና ጽሕፈት ቤት ኃላፊ መሆኑን የተነገረን። አባይ ዘውዱ እባላለሁ፣ ጋዜጠኛ ነኝ። ከአዲስ አበባ ነው የደወልኩለት። አማራ ሚዲያ ማዕከል ነው የምሰራው። እንደምን አሉ? ሰላም ነው። ደህና ነን፣ ደህና ነን። ያው የደወልኩበት ዋነኛ ምክንያት እንግዲህ አካባቢው ላይ በርሚል አካባቢ ተፈጠረው የተባለውን ከዚህ ከኮሌራ ወይም አተት ጋር የተያያዙ ጉዳዮችን በተመለከተ ቅሬታ አለን፣ የጎደለ ነገር አለ የሚሉ ሰዎች በቀጥታ ለአማራ ሚዲያ ማዕከል መረጃ ስላጋሩን ነው። እንደገና ደግሞ አየር ላይም ስለገቡ ነው። ገብተዋል አየር ላይ ሀሳባችን መግለጽ እንፈልጋለን፣ የጎደለውን ነገር ማስተካከል እንዲችሉ የሚመለከተው አካል አነጋግሩልን ብለዋል። እኛም ርሶ እንደ ወረዳ የጤና ጽሕፈት ቤት ኃላፊ ይመለከቱታል በሚል በቀጥታ ደውለን አግኝተውነታል ማለት ነው። በቀጥታ የስልክ ውይይት ላይ ያሉት የተወሰኑ አንድ ሁለት ሶስት ሰዎች ቅሬታ አላቸው የጎደለ ነገር አለ እያሉ ነው። እነሱን ሰምተናቸው የእርስዎን አስተያየት ለመቀበል ነበር የደወል ነው። ፈቃደኛ ነዎት? ይሰማዎታል? አሎ አሎ፣ ይሰማዎታል? አብነት ደስ ይሰማዎታል? ወጡ። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ በቅድሚያ አስገብተናቸው ነበር። አብነት ደሴ የቋራ ወረዳ ጤና ጽሕፈት ቤት ኃላፊ ናቸው። ፈቃደኝነታቸውን ለማረጋገጥ ነበር የደወልነው። እሳቸው ፈቃደኛ ያሉ ሰምተዋቸዋል። እንግዲህ ቅሬታ አቅራቢዎችን በቀጥታ መስመር ነው ያሉት። ይሰማችኋል? ቅሬታ አቅራቢዎች ተነስል ይሰማናል። እሳቸውን አስገብተናቸው ነበር፣ ዘግተው ወጥተዋል። እንደገና ዙረን ለማስገባት እንሞክራለን። አየር ላይ ጠብቁን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንግዲህ አቶ አብነት ደሴም በምዕራብ ጎንደር ዞን የቋራ ወረዳ ጤና ጽሕፈት ቤት ኃላፊ ስልካቸውን ዘግተዋል። በቀጥታ ስልክ መስመራቸውን አግኝተናቸው አስገብተን ቅሬታ አቅራቢዎችን በቀጥታ ስልክ መስመር አገናኝተናቸው ነበር። እሳቸው ግን ሰምተው ለመናገር አልፈቀዱም። ከዛ በኋላ ዘግተው ወጡ። ከዘጉ በኋላ ደግሞ እንደወልንላቸው ስንደውልም ስልካቸውን ጥርቅም አድርገው ዘግተዋል። ዞሮ ዞሮ ይህን ነገር ዝም ብለን እንዲሁ በቀላሉ የምናልፈው አይሆንም። ስለ ህይወት ነው የምናወራው። የት አካባቢ ላይ ተከስቷል የተባለው በርሜል አካባቢ ተከስቷል የተባለውን የአጣዳፊ ተቅማጥና ትውከት ወይም አተት የሚባለውን ኮሌራን ማለት ነው። ይሄ ችግር የሰው ህይወት እየቀጠፈ ነው፣ በርካታ ህሙማን እየገቡ ነው፣ የተለያዩ ችግሮች አለብን የሚል ቅሬታ አቅራቢዎች መጥተዋል። የእነሱን ቅሬታ እንቀበላለን። ክቡራትና ክቡራን አድማጭ ተመልካቾቻችን ከህይወት በላይ የሚበልጥ ነገር ስለሌለ ማለት ነው። ሌላው ነገር ቀጥሎ የሚመጣ ነገር ነው። እዛ አካባቢ ላይ ያሉ በአንድ ትምህርት ቤት ላይ የሚቀመጡ ሰዎች መንገድ መዘጋቱም ሌሎችም ብዙ ማህበራዊ ችግሮች፣ ኢኮኖሚያዊ ችግሮች ፈጥሮብናል እያሉ ነው ያሉት። እንሰማቸዋለን። ክቡራትና ክቡራን አድማጭ ተመልካቾቻችን አብራችሁ ቆይታ የማደርገው አባይ ዞን ነኝ። መልካም ቆይታ ይሁንላችሁ። ጤና ይስጥልን፣ እንደምን አላችሁ? እናመሰግናለን። እንግዲህ ቅሬታችሁን እዛችሁ ወደ አማራ ሚዲያ ማዕከል ብታነጋግረን አሳስቦናል የሚል ነገር ነው ያነሳችሁት እና እኔም ደውዬ እያግኝቻችኋለሁ። እስኪ አንድ ቁጥር መቀጠል ይችላሉ። በቋራም ወይም ገለጉ በተለይ ደግሞ በርሚል ቀበሌ አካባቢ ተከስቷል የተባለው የአሰት ሁኔታን በተመለከተ እስኪ መረጃዎችን አጋሩን። እንግዲህ እንደ አማራ ሚዲያ ማዕከል ይህ መረጃ የደረሰው ቆየት ብሏል። በእርግጥም በተለይ ደግሞ ሐምሌ 7 ቀን 2015 ይሄ ችግር ተፈጠረ የተባለ አርብ ቀን ነው። በርካታ ሰዎች ህይወታቸው ስለማለፉ ከሐምሌ 7 2015 ጀምሮ የተከሰተ እንደሆነ ተገልጾ በእለቱ እንኳ የጤና ባለሙያም ለማነጋገር ሞክረናል። ወደ ቋራ ሆስፒታል 75 ታካሚዎች ስለመግባታቸው ነግረውናል። እንግዲህ ሞት ወይም ዴዝ ሪከርድ ይሉታል፣ እሱም እየተከሰተ ስለመሆኑ መረጃዎች አመልክተዋል። በቂ የሆነ ስራ እየተሰራ አይደለም። ኦአርኤስን ጨምሮ ኦራል ሪሃይድሬሽን ቴራፒ ኦአርኤስን ጨምሮ እጥረት እያጋጠመ ነው የሚሉ ነው እንግዲህ እየተነሳ ያለው ማለት ነው። ከዚህ አንጻርም ሌሎችን ጉዳዮችን ማንሳት ይችላሉ። ይቀጥሉ። አመሰግናለሁ። ቋራ ወረዳ አድዋ በቀበሌ ነዋሪ ነኝ። የበርሜል አካባቢ የተከሰተው በሽታ እንግዲህ አተት አጣዳፊ በሽታ ይባላል። ነገር ግን ይሄ በሽታ እንኳን ይሄ በሽታ ኮሮና፣ ኤችአይቪ በየጊዜው እየተከሰተ አብሮን ነው ያለ። ስለዚህ ይሄ በሽታ የሚያስደነግጥ አይደለም። ኦልሞስት መዳን ይችላል፣ መታከም ይችላል። ነገር ግን መንግስት አፋጣኝ እርምጃ ወስዶ ሊያሳክምልን አልቻለም። ደግሞ ችግሩን ሰፋ የሚያደርገው በርሜል አካባቢ የታመሙም ያልታመሙ ሰዎች የታመሙ በአንድ ቦታ ይቀመጣሉ፣ ያልታመሙ በአንድ ቦታ ይቀመጣሉ። ያልታመሙት ሰዎች ራብ አንገበገበነ እያሉ ነው። ራብ ፈጀነ፣ በምን አግባብ ነው
ወዳችን መሙላት ምን ይችላል በሽተው ደናነነ ግን የምግብ ጥረት አለብን የጤና ችግርን በተመሳሳይ ችግር አጋጥሞናል ይያሉ ነው ይሄ ነገር ሊፈታላቸው አልቻለም በተጨማሪ ደግሞ አካባቢው የርሻና ከፍተኛ ፖቴንሻል ኤሪያ ስለሆነ ሰራተኞች የመንገድ ጉዞ ስለተቋረጠ ወደ ገንዳዋ መሄድ አይቻለም እድሜስታቸው ሽፍቶች ዘግተውልናል ወደ ባህር ዳርም አሁን መንግስት በዚህ በኮሮና በዚህ በሽታ ምክንያት የትራንስፖርት ችግር አቋርጦልናል አሁን ሰራተኞች እንደፈለገ ወደ ርሻና ወደ አካባቢያቸው መመለስም አይችሉም መስራትም አይችሉም የተለያየ ችግር የራምም ችግር የሰራም ችግር እየገጠመና ይገኛል ስለዚህ አካባቢው የሥራ ቦታና የመር እርሻ አረም ወቅት ነበርና ይሄንን አረም ለማረም አካባቢ ከቋራ ወረዳ ወደ ወተማ ወረዳ መሄድ የሚችሉ ሰራተኞች እንዳሉ እንደተቀመጡ አካባቢውን እየጠበቁ መንገድ ታግዶባቸው እዳ ገብተው ያሉትና መንግስት አፈጣኝ እርምጃ ወስዶ ጤነኛውን ሰው ቢያንስ ወደዚያ አካባቢ እየሄደ አስፈላጊውን የባላውቶችን ስራና የግብርናን ስራ እንዲያፋጥንልንና አካባቢያችን ስራ እንዳይቋረጥ የሚለውን ሐሳብ ለመጨመር ነው እንጂ በሽታው ምንም ይሄን ያክል የሚያስደነግጥ አይደለም ህዝብ ፍትም የነበረ ነው ወደፊትም ሊቀጥል ይችላል ይሄ ምንም የሚያስጨንቅ አለው ብዬ ነው ለራሴ አላምንም ስለዚህ መንግስት አስፈላጊውን እርምጃ ወስዶ ትራንስፖርትም እንዲከፍትልን ያልታመሙ ሰዎች ደግሞ በራብ እየተቀያዩ አሉት አስፈላጊውን እርዳታ ሰጥቶ እስከሚያገግሙም ወይ መንግስት ፈቅዶላቸው እስኪወጡ ድረስ አስፈላጊውን የምግብ አቅርቦትና የንጽህና አቅርቦት እንዲያቀርብልን ስንል ቅሬታችን እናቀርባለን አመሰግናለሁ መልካም በጣም እናመሰግናለን ክብራትና ክብራን አድማጭ ተመልካቾቻችን በመራው ጉንደር ዞን ቋራ ወረዳ እንግዲህ በርሚል በሚባለው አካባቢ ተከሰተ የተባለውን የአተት ወይም ደግሞ አጣዳፊ ተቅማጥና ተውከት በሽታን በተመለከተ እንግዲህ በርካታ የሚሆኑ ሰዎች በትምህርት ቤቱ ሃይ ስኩል ላይ በዛ አዳራሽ ውስጥ ገብተው ይገኛሉ ነው የሚሉት እንግዲህ ለይቶ ማቆያ ነው ዛም አድርጎ ግን ለይቶ ማቆያ ላይ ማስቀመጡ በራሱ ችግር የለውም ግን አንድ ላይ ነው ቃላቅሎ የሚያስቀምጧቸው ነው የሚሉት ሁለተኛ ይሄ ብቻ ሳይሆን በቂ የሆነ አቅርቦት እያቀረቡ አይደለም ነው ወጣ ይላል ከከተማው ስለዚህ እነዚህ ወገኖች ማግኔት ያለባቸው ነገር አግንተው ማገገም የሚችሉበት ነው ሁኔታ የሚያመቻች ሌሎች ደግሞ ከሰው ኃይልም የባለሙያዎችም ብለም ደግሞ ከግባት ጋር የተያያዙ ነገሮች ቀድም ያነሳውት በቀላሉ የኦአርኤስ ጉዳይን ይሄም እጥረት ያጋጠመ ነው ባለሙያም አነጋግረናልኛ ምናልባት እንደዚህ አይነት ነገሮች ሲከሰቱ ቀድም አባታችን እንደገለጹትም የሰው ህይወት እየጠፋ ነው ግን ደግሞ ይሄ በቋራዎች የተከሰታለም በሌሎችም አካባቢዎች እንደዚህ አይነት ነገር ያጋጥማል የነበረና የሚኖርም ነው ከዚህ አንፃር እንግዲህ በንጽህና ጉድለትም በተለያዩ ምክንያቶች ሊከሰት የሚችል ነው አልፎም የሄደውን ሰው ሁሉ ግን ያያዙ ያስገቡ በእንግዲህ ጥንቃቄ ማድረጉ አይከፋም ግን ደግሞ መደበቅ ደግሞ የከፋት ክፋት ነው መደበቅ ማድበስበስ ደግሞ ሰው እየሞተ ህሙማን ቁጥር እየጨመረ ሰው ቅሬታ ያቀርባ በዚህ መንገድ ለማድበስበስና ሹልክሉክ ለማለት መሞከር ይሄ ነውረኝነት ነው ይሄ ኃላፊነትን በአግባቡ አለመወጣት ነው ይሄ ወንጀልም ነውና ካሁን ቀደም እንዲህ አይነት ነገሮች በተለያዩ አካባቢዎች ተከስተው ያውቃሉ ምንም ጥርጥር የለውምና አሁንም ቢሆን እዛ አካባቢ ላይ የሚስተዋሉ ነገሮች ዝም ብሎ እንዲሁ መደበቅ ሳይሆን አስፈላጊውን ነገር አድርጎ ሰዎችን መታደግም ነው ለምን የዞን የክልልና ሌሎች አመላ ወረዳ ላይ ያሉ አካላት በጋራ ተረባርበው ይሄን ነገር ስራ መስራት አይችሉም በዚህ በኩል ያለውን ድክመት የሰው ኃይልም የግባትም ሌሎችን ነገር ማሟላት ይኖርባቸዋል ማለት ነው ዲዝም ብሎ አልፎ ምሄሩን ሁሉ የወጣቱ ያስገቡ ማስቀመጥ ብቻ ሳይሆን በዚህ በኩል ያለ ስራ በደንብ ሊሰራ ይገባል ነውና ባለሙያዎችንም አነጋግረን ነበር ክብራትና ክብራን አድማጭ ተመልካቾቻችን ከወረዳ እስከ ዞን ብሎም እስከ ክልል ያሉ አካላት ሊረባረቡ ይገባል ያሉ ወዲያውኑ ላብራቶሪ ተሰርቶ የበሽታው ምንነት መለየት መቻል አለበት ማለት አሁን ክሊኒካሊ ማለት በክሊኒክ ደረጃ የደረሱበት ያው ኮሌራ ወይም ደግሞ አተት ነው የሚል ነገር ነው ነገር ግን ደግሞ በላብራቶሪ ደረጃ ተምንት ተብሎ በአፋጣኝ ሁኔታ ምርመራ ተደርጎለት ይሄ ነው የሚል የተደረሰበት ነገር የለም ነው ያሉኛ ከቀናት ከተወሰኑ ሁለት ቀናት በፊት አነጋግረን ነበር ባለሙያ የጤና ባለሙያ የጤና ጽፈት ቤት ኃላፊውም ራሳቸው እንዲናገሩ ነበር እንግዲህ ቅሬታውን ሰምተው አግባብ የሆነ ምላሽ እንዲሰጡ በሚል ነው በቀጥታ ያስገባናቸው እሳቸውም እንግዲህ ያው መታያቸው ናቸው መልሰው ዘግተው ነው ጥርቅም አድርገው ዘግተው ነው የወጡት ይሄ ነው ብዙ ችግር እየፈጠረ ያለው እንደዚህ አይነት ማድበሰስ እንደዚህ መሽሎክሎክ ነው ብዙ ዋጋ ያስከፈለ ያለው ሰው እየሞተ ነው የህሙማን ቁጥርም እንደዚህ እየጨመረ ነው ይኸው መንገድ ተዘግቷል የልማቱ ጉዳይም አደጋ ላይ ነው ሰራተኛ መንቀሳቀስ ማልማት የሚችልበት ድልድን ብሏል ከዚህ አንፃር ስራ መስራት አለበት የሚል ነገር ነው እያነሱ የሚገኙ ስለዚህ
ተረባርበናል ወይ የዞን የክልል የወረዳ አካላት ነው ብሎ መጠየቅ ያለበት። ይሄን አላደረግንም ማለት ተጠያቂም ሆኖ ይሄ አካል ነው። ምክንያቱም ያወራን ያለነው ስለ ህይወት ነውና ያወራን ያለነው ስለሚሞቱና እዛ አካባቢ ላይ በህመም ስለሚንገላቱ አቅርቦት ችግር ሆኖባቸው ከተለያየ አካባቢ ይሄዱ እንደምናቶች አዲስ አበባም ጨምሮ ከራያ አካባቢ ያለመጣ ይሄዱ እንዲሁም ከዋገምራ እንዲሁም ዙሪያው አካባቢ ላይ የተንቀሳቀሱ ሰዎች መከታተል ስልክ መስመራችን አግንተናል። ከሰሞኑ ምላሽ ይሰጣል ችግሩ ደግሞ ይቀርፋል በሚል የጽሁፍ ዜናዎችን ስናሰራጭ ቆይተናል። አሁን ግን ችግሩ እየተባባሰ እየመጣ ነገር ግን ለችግሩ መፍትሄ የሚሰጡ አካላት ደግሞ ያን ይhall ትኩረት እየሰጡት አይደለም የሚል ነገር ስለተነሳ ባለሙያዎችንም ቅሬታ አቅራቢዎችንም ሰምተን ይሄን ነገር ዝም ብለናል ፈዋንችንም በሚል በቀጣ አግንተን አነጋግረናቸዋል ማለት ነው። የሚመለከተው አካል ገብቶ አስተያየት መስጠት ምላሽ መስጠት የሱ ኃላፊነት ነው የሚሆነው። ይሄን ነገር ፍቃደኛ ከሆኑ በቀጣይ እናነጋግራቸዋለን ቅሬታ እንቀበላለን ማለት ነው። ስለዚህ ቅሬታውን እየተቀበልን የሚገኘው ኮራትና ክብራን አድማጭ ተመልካቾቻችን አሁን ወደ ሁለት ቁጥር እናመራለን። ሁለት ቁጥር ጤና ይስጥልን እንደምናሉ። አብሮ ይስጥልን እናመሰግናለን። መልካም እርሶ መቀጠል ይችላሉ። አጠቃላይ ስላለው ሁኔታ ከለጎ ከተማ ነው እንግዲህ በስተው ተከስተ ከተባለው ከሐምሌ 7 2015 ዓመተ ምህረት ቀን ጀምሮ እጅግ በጣም ከባድ የሆነ ነገር ነው። ከኑሮ ውድነቱ ጋር እየተናነቁን ያሉ ነው ብዙ ነገሮች አሉ። አንደኛ አሁን በበስተው ብዙ የተጎዱ ሰዎች አሉ የሞቱ ሰዎችም አሉ። በስተው በወረዳችን አዲስ ባይሆንም የሞቱም የተጎዱ ሰዎችም አሉ። የሚሞቱ ሰዎች ያው በመድኃኒት በግሉኮስና ኦአርኤስ ጥራት ምክንያት ነው የሞቱ ያሉ። በተጨማሪ ደግሞ ያው እንቅስቃሴ ላይ ነው እንቅስቃሴ ገደብ አለ። ለምሳሌ ገደብ ላይ የታመሙትንም ያልታመሙትንም ባንድ ኳራንታይን ክፍል ውስጥ በመስገባት የታመሙት ካልታመሙት ጋር ባንድ ላይ ስለሚቀመጡ በስተው ለጤነኞች ሰዎችም እየተዛመተን አለ። ሁለተኛ ደግሞ አምቡላንስ እንቅስቃሴ ላይ በሽተኞችን ያመላልሱበታል። ወላዶችን በዛ ተጨምረው ነው የሚሄዱት። በዚህም አሁን ወላዶች ተጋላጭ የሆኑ ያሉበት ሁኔታ አለ። በተጨማሪ ደግሞ እንግዲህ የአካባቢው የእርሻ ቀጠና ወቅት በመሆኑ መንገድ ተዘግቷል። የንግድ ቀጠናውም ተዘግቷል። ሰዎች ከቦታ ቦታ ተንቀሳቅሰው ሕክምናም ሆነ የተለያየ ነገር እንዳያገኙ ተዘግቶን አለ። ነጋዴዎችም አራሾችም የቀን ሰራተኛ አንቀሳቅሰው ስራ እንዳያሰሩ እጅግ በጣም ከሽፍተውና ከወንበዴው ያልተናነሰ አስቀያሚ ስራ ነው እየተሰራ ያለ። ያው እንግዲህ እነሱ እንደማየው ታማሚዎችን ለመርዳት ሳይሆን እንደ ገቢ ማሰባሰቢያ ነው እየተጠቀሙበት ያለ። እንግዲህ ይሄን ነገር ይሄን ያህል ታማሚ አለ በማለት የሟች ቁጥር በመደበቅ እንደ ገቢ ማሰባሰቢያ ነው እየተጠቀሙበት ያለ። የእውነት ከሆነ ገብቶ ማብራሪያ መስጠት መቻል ነበረበት። ማብራሪያ ሊሰጥ ያልቻለበት ምክንያት የራሳቸው የሚሰሩት አስነዋሪ ተግባር ስላለ ነው። በጣም አስነዋሪ ተግባር ስላለ ነው። በአካልም ተገናኝተን ጠዋት ተነጋግረን ነበር። ምንም አይነት ምላሽ ሊሰጠን አልቻለም። ስለዚህ እኛ አሁን እየጠየቅነን ያለን መንግስት መንገዱን ይክፈትልን፣ ነጋዴውም ይሄድ፣ ተጓዡም ይሄድ። መኪናዎች ይሄው ከሐምሌ 7 ጀምሮ እስካሁን ድረስ መናኸሪያ ላይ ቆመው ያሉት የሚሰሩት የላቸውም፣ የሚበሉት የላቸውም። ተጓዦቹ የአዲስ አበባ ተጓዦቹ ገለጎ ከተማ ላይ ነው ተቀምጠው እየተሰቃዩ ያሉት። ወይ መኪና መድበው ምርመራ አድርገው በስተው ያለባቸው ሰዎች ወደ ኳራንታይን አስገብተው ንጹዎችን ወደ ቦታቸው መላክ ሲችሉ ሁሉንም ባንድ ላይ አፍነው አስቀምጠዋቸው ነው ያሉ። እንግዲህ ያለው ሁኔታ ይህን ይመስላል። መንግስት ይህን ነገር አይቶ በአፋጣኝ ምላሽ እንዲሰጠን እንጠይቃለን። አመሰግናለሁ። በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን በምዕራብ ጎንደር ዞን ቋራ ወረዳ በርሜል በሚባለው ቀበሌ አካባቢ ተከስቷል የተባለው የአተትን በሽታን በተመለከተ ሟቾች ቁጥር እየጨመረ ነው። እንዲሁም ደግሞ ያው ህሙማንም ቁጥራቸው እየጨመረ ነው። በአንድ ሃይስኩል ትምህርት ቤት ላይ ነው ብዙዎች ኳራንታይን ተደርገው ወይም ደግሞ እንዲሰባሰቡ ተደርገው የሚገኙት። አልፎ የሚሄድ ሰውም መንገድ ላይም ሌላም ሰብሰብ ብሎ ከተገኘ እሱን እያያዙ የማስገባት ሁኔታ ያለው። ነገር ግን አሁንም ቢሆን እዛ ውስጥ ያሉ ችግሮች አሉ ነው የሚሉት። የአቅርቦት ችግር፣ የግብዓት የመድኃኒት ችግር፣ ባለሙያዎች እጥረት፣ መደረግ ያለበት ነገር ተደርጓል ብሎ አያምኑም አጠቃላይ ያለው ነገር። ስለዚህ ያ ደግሞ ዋጋ እያስከፈለን ነው፣ ህይወት እያጣንበት ስለሆነ እዛም እዚህም ሰዎች እየተጎዱብን እየሞቱብን ነው ያሉ ነው። ቁጥሩን ይሄ ነው ብሎ ባይገልጹትም እንግዲህ ከሰባት ጀምሮ እስካሁን ድረስ ሞት እንዳለ እየተነገረ ነው። ከሐምሌ 7 ጀምሮ በቃ የተለያዩ ቁጥሮች እንሰማለን። ያን ቁጥርኛ በተጨባጭ ይሄ ነው ብለን እንግዲህ በእነሱ ደረጃ በባለሙያዎች ደረጃ በተለይ መገለጽ ያለበት ነገር ስለሚሆን እሱን
ለመግለጽ አሁን ይቸግረናል። በቀጣይ ግን ማጋለጣችን አይቀርም፣ ማውጣታችንም አይቀርም። ምክንያቱም ፈቃደኛ የሆኑ ሌሎች አካላትም መግባታቸው አይቀርም። ለጊዜው እንግዲህ አላፊው አልፈቀዱም፣ ዘግተዋል ስልካቸውን። ፈቃደኛ ከሆኑ ምን መለስበት ይሆናል። አድማጭ ተመልካቾቻችን፣ ዞሮ ዞሮ ግን አንድም ይሁን ምን ሰው እየሞተ ነው ህሙማን ቁጥር እየጨመረ ነው። በዛ በኩል በቂ የሚባል ፍራ እየተሰራ አይደለም ነው እየቀረበ ያለው ቅሬታ። የሚያመለክተው ይሄ ነው። ከሰሞኑም ይቀርበልን ቅሬታ ይሄ ነው። ምንም ስለገጽታው ስለአካባቢው ምናምን እኛም እናስባለን፣ እንጨነቃለን። ገጽታ የልማት ቀጠና ነው ይታወቃል። አካባቢው ያለው ነገር የቀን ሰራተኛው፣ የጉልበት ሰራተኛው፣ ነጋዴው፣ ባለሀብቱ፣ ሌሎችም በዛ አካባቢ ላይ ሰርተው መለወጥ የሚችሉበት አካባቢ ነው ይታወቃል። በዛው ልክ ደግሞ የተለያዩ አካላት ነፍሰ ገዳዮች እየተረባረቡ አጥንት እየቆጠሩ ተሽከርካሪ ላይ ጥቃት እየፈጸሙ ብዙ አሳዛኝ የሆኑ ዜናዎችንም እየሰማንበት ቀጠናም ነው አካባቢ ላይ ይህም እየሆን ነው። በዛ በኩል ያለውን የጸጥታ ስራ መስራት ነው። የልማት ስራውን የበለጠ የተሻለ ሆኖ እንዲቀጥል የጤና ጉዳይን በትኩረት መስራት ነው እንጂ መደባበቅ ምናምን አያስፈልግም። ይሄም ሌላ ስለሆነ ሌላ ተባባሪነት ስለሆነ ለሞት ሰዎች እንዲጎዱ መተባበር ስለሆነ ሌላው መተው መርሳት ነው የሚያስፈልገው። ስለ ህይወት ጉዳይ ቅድሚያ ተሰጥቶ መስራት አለበት። ይሄ ከሆነ ከላይ እስከታች ያለው መዋቅር ተናቦ ያለውን የሰው ኃይል ሁሉ መድቦ ኢቭን የጤና ባለሙያዎች እንኳን ሪስክ ላይ ናቸው ነው እየተነገረን ያለው። ራሳቸው ሪስክ ላይ ናቸው። እነሱም ጭምር መጨነቅ ያስፈልጋል። የተሻሉ ባለሙያዎችን እዛ ውስጥ አስገብቶ ጥንቃቄ በተሞላበት መንገድ ፈጣን የሆነ አገልግሎት እየሰጡ ነገሮቹ ሰዎች የሚያገግሙበት ሁኔታ መፈጠር ኖርበታል ነው። ርብርብ እየተደረገ አይደለም፣ በቂ አይደለም ነው እየቀረበ ያለው። ስለዚህ አድማጭ ተመልካቾቻችን እንግዲህ ሰምታችኋል ቅሬታ አቅራቢዎችን። አሁን ደግሞ ወደ 3 ቁጥር እናመራለን። 3 ቁጥር ጤና ይስጥልን፣ እንደምን አሉ? ስለዚህ መስሊን አብሮ ይስጥልን። እሺ፣ እናመሰግናለን። መቀጠል ይችላሉ። እስኪ እየተፈጠረ ስላለው ነገር እሺ። ያው እየተፈጠረ ያለው ያው ከሐምሌ 7 ጀምሮ እስካሁን ድረስ አለ። አሁን በየከተማው እንጀራ እየለመን ምን እያልን ነበረ። በኑሮ ውድነት የተነሳ ደግሞ ሰው ትንሽ አይንም እንትን እያለ ነው። አንድ ግቢ ገብተን እንጀራም አናገኝም። ያው በህዝብ አማካኝነት ነው። አንድ ሁለት ቀን ወደ እንጀራ ልመና ወጥቻለሁ። ከዛ በኋላ ደግሞ አይ ለምንድን ነው ውስጥ ድረስ ገብቼ ማየት አለብኝ በማለት እንደ ዜጋ ውስጥ ድረስ ገብቼ አይቻለሁ። እኔ ውስጥ ድረስ ገብቼ ያየሁት ህመምተኞች አሉ። ትራሳቸው ድንጋይ ነው። በጣም የሚያሳዝን ነገር መፈጠር የሚያስጠላ ነገር ትራስ ድንጋይ አድርገው ግሉኮት እየወሰዱ ነው ያሉት። እውነት ይህንን ነገር ፌዴራል መንግስት ያውቀዋል አያውቀውም ነው በቃ ትልቁ በቃ ቅሬታ። እቺ ሀገር ጥሩ ሀገር ናት፣ እንግዳ የተቀባይ ሀገር ናት። ያው መቼም አሁን ስሟ እየጠፋ ነው ያለው፣ ሰው እየሞተባት ነው ያለው። ከዛ ሁሉ ግን ምንድን ነው ዜጋን ለማዳን መንገድ ተዘግቷል። በቃ እነዛ እንደታመሙ ሆኖ ለስራ የመጣ ወጣት አለ ከየቦታው ከየአቅጣጫው። እኔ የሚቀን ሰራተኛ ነኝ፣ አብሬ ነው የምቆመው። በፖሊስ በሚሊሻ ይባረራሉ። ግር ብሎም እስከ ምጣድ ሰበራ ድረስ ገብተዋል። ዳቦ የሚጋግሩ አሉ ከተማ ላይ ለመበተን ማለት ነው። እነዚህ ሰዎች መንገድ ከተዘጋባቸው ስራ ካልሰሩ እራብ ላይ ነው እያለቁ ያሉት። እነዛስ መቼም እንደታመሙ ታመዋል። የእነዚህ ህይወት አደጋ ላይ ነው። ወደ ሀገራቸው እንዲሄዱ መኪና ይከፈት፣ ትራንስፖርት መንገዱን ዘግቶታል። ለምንድን ነው የሚለው? ስለዚህ አስቸኳይ የፌዴራል መንግስትም ሆነ የክልል መንግስትም ሆነ ይህንን ነገር አስቸኳይ ገብቶ መፈተሽ አለባቸው። በቃ ስለዚህ እኔ አቤቱታዬ ይሄ ነው። በቃ ድረሱላቸው፣ ሰው ለዜጋ ይደርሳል፣ ድረሱ ነው። ብዙ ነው አባይ ሚዲያዎች በቃ ልክ ይህንን ነገር በስርዓት አስተላልፉ። እኛ አሁን እንሙት ምናልባት ይህን ስላስተላለፍ ዛሬ ማታ ራሱ ወይ በራችን ላይ አንድ ነገር ሊመጣብን ይችላል። ፍርሃት አለ፣ በረሃ ነው። አትናገሩ ይላሉ። እኛ ፈርተን ደግሞ ህዝብ እንዲያልቅና እንዲጉላላ አንፈልግም። በቃ ግድ እኔ ብዙ ነገር ነው ያለው። ይህን ፈታሽ አካል መግባት አለበት። ብዙ ናቸው። ሄሎ፣ ይሰማኛል። በቃ ይህንን ነው እኔ የምለው። በቃ በብዛት ብዙ ናቸው ገብተው አይተውታል። እንጀራ የተለመነ እንጀራ ይዞ ሲገባ ከዛ ልንዳሞራን ዋይ ዋይ የምለው ህዝቡ በቃ ርሮ ነው እንደሚወሰደው። እስከ መቼስ ሊሆን ይችላል እንደዚህ አይነት ነገሮች
የሚገባው አካል አካባቢውን እመራዋለሁ የሚለው ከሌሎች አካላት ጋር ተነጋግሮ እንዲህ አይነት ሰዎችን ኳራንታይን ብሎ ሲያስቀምጥ አንድ ቦታ ላይ ሰብስቦ ሲያስቀምጥ ቢያንስ ማሟላት ያለበትን ነገር በግባት በራሱ አሟልቶም እንትን ማለት የለበትም? እየተለመነ ነው ዛሬ እዛ ውስጥ ከገባው ዛሬ ሁለተኛ ቀን ነው። እንደውም ከግቢ ውጪ የነበሩ ሰዎች ነበሩ ለኛ እኛ እንሄዳለን በቃ ምናምን ሲሉ ግቡ ተብሎ ወደ ግቢ ገብቷል። እንደውም ሌላ ሰዎች እስከ 5 ቀን ምናምን ተብሎ እስከ 5 ቀን ይታያል ለማሞ የሚል ነገር አንስቶ ግቡ ተብሎ ገብቷል ወደ ውስጥ ማለት ነው። እርሶ ባይኖ የተመለከቱት አሁን ምን ይላል? ከሺ በላይ ነው ኦው ዛ አዋው ይሆናል ነው። ምክንያቱም ያው ወደ ውስጥ አልገባውም በዳርና ዳር አይስኩልስ ዳርና ዳር ነው ሰው ተኝቶ ያለው የተኛው መሬት ላይ ነው አልጋው እንኳን የለም አልጋም የለም ትራስ አርጎ ነው ያለው። በቂ የሚባል ምንጣፍና አልባሳት የቀረበ ነገር የለም ከምግቡ ባሻገር ምንም ነገር የለም። ይሄን ውሸት ነው የሚል ሰው አካል ካለ እንጃ ወነት ነገርም አይደለም ነግረውና አባታችን ቦታው ያሉትም ሰዎች ምርሶ አሁን ወጡ እንጂ ቦታው ያሉት ይሄን ዲጋ አይደለም እንዴ የሚክድም ካለ እኛ ተረታጭ አሁን ምንድነው ከላስ ከታች ድረስ ይሄንን የሚፈታ ኃይል ይምጣልን ነው በቃ። እውነትም ከሆነ እውነት ነው ውሸትም ከሆነ ውሸት ነው በቃ የታመመ ነው የታመመው ላይ ርብርብ ማለት በቁመን ያለውን ደግሞ ወደ ስራ እንዲሄድ ማለት መንገድ መክፈት ነው ሊጠቅመን። መልካም በጣም እናመሰግናለን አባታችን በጣም እናመሰግናለን። እውነቶት ነው ይሄን መረጃ ነው እኛም ለማድረስ መፈልገው አንድ ቁጥር የቀረ ነገር አለ የተረሳ ሚሉ ካለ አንድ ቁጥር ይቀጥሉ። አይ በደንብ ነው የገለጹት እናመሰግናለን። ዝሮ ዝሮ በሽታው ቢከሰትም አስፈላጊውን እርምጃ ወስዶ መንገድ መክፈት ልማት እንዲፋጠን ማድረግ ነው እንጂ ቆልፎ ይዞ ድጋሜ ሰው ወደ መጋዘን እያገቡ ታሰሩልኝ ማለት ይሄ ከጥቅሙ ጉዳቱ ስለሚበልጥ አስቸኳይ መፍትሄ ለበሽተኞችም ለመንገደኞችም ያስፈልጋቸዋል። ከዚህ በላይ መለው የለኝም። በቅርብ ቀን ይሄ ነገር እንደብታስፈጽሙልን እናሳስባለን። መልካም በጣም እናመሰግናለን። እኛ እንግዲህ ድምጻችሁን እናሰማለን ምክንያቱም አሳሳቢ መሆኑን ገልጸናል እናንተም ገልጻችሁታል በአግባቡ። ከዚህ በላይ ምንም ልንል አንችልም። አካባቢው ላይ ያለውን የልማት ቀጠና መሆኑ ይታወቃል። ነገር ግን ይሄንን የልማት እንቅስቃሴ የሚያደናቅፍ አይነት ተግባር ውስጥ የተከሰተ ችግር አለ። ይሄንን ህመም በተመለከተ ደግሞ በሽታን በተመለከተ ደግሞ ስራ ተረባርቦ ሰርቶ ወደ መደበኛ እንቅስቃሴ የሚገባበት ሁኔታ የማመቻቸት ኃላፊነት እዳም ዘው ላይ ተቋም ላይ ያሉ አካላት የመጀመሪያ ቅድሚያ ተጠያቂዎች ናቸው። ይሄንን እያደረጉ ነው ወይ ሚለውን ነገር ራሳቸው ገብተው ማንጸባረቅ ግድ ይላቸዋል። እናንተ እየገለጻችሁት ያላችሁ በበቂ የምግብ አቅርቦት ያልባሳት ችግር እንደገና ሌሎች መሰረታዊ የሚባሉ ነገሮች እየቀረቡ ባለመሆኑ የህክምና ግብዓት የባለሙያ ችግር ይሄ ሁሉ ተደራርቦ እንግዲህ ሜዳ ላይ ሰዎች መሬት ላይ የሚተኙበት ድንጋይ እንተንተርሶ ሚለው ነገር በጣም እንትን የሚያደርግ ነው የሚያምነውና ደግሞ ግዜ በጣም የሚሰጥም እንዳልሆነ ይታወቃል። በነገራችን ላይ እዚህ ብቻ አይደለም ሌሎች አካባቢዎችም ኮ ሄደው ትሪትመንት ወይም ህክምና እየተሰጣቸው ያሉ ሰዎች እንዳሉ እናውቃለን። ወደ አላፋ አካባቢ ለምሳሌ እዛው ሚዲያ ይገቡ እንዳሉ እናውቃለን። ያ ብቻ ሳይሆን እዛው ገለጎ አካባቢም እንደዚህ የተወሰኑ ሰዎችም ኮ እንደዚህ አይነት ምልክቶች የተገኙባቸው እንዳሉም ሰምተናል። ባለሙያዎቹ ጋር አነጋግረን ማለት ነው ፈቃደኛ ፈቃደኛም ከሆነ እሱንም ያስገባን በጉዳዩ ላይ ውይይት እናደርግ ይሆናል። እምመለከታቸው አካላት ከወረዳ ዞን እና ከክልልም ያሉ ፈቃደኛ ከሆኑ ለወገናቸው የሚቆረቆሩ ዛው አካባቢ ያለው እንትሚሉ ከሆነ ለሚሞተው ማለት ነው እና የቅሬታ እየቀረበላሉ በዚህ ጉዳይ ላይ አስተያየት እየሰጠን እንቀጥላለን ካሉ በዚህ ጉዳይ ላይ እኛም ዝግጁ ነን። እናስቀድመው ሰዎች ከህይወት ጋር የተያያዘው ነው ይሄን ነው ምንለው። ሌላው ነገር ሁሉ ቀጥሎ የሚመጣ ነገር ነው። ሌላው የገጽታው ምኑ ይሄ ዝም ብሎ ዱብዳ ለቋራው ብሎ ተውሮ ይመጣል። ሌሎች አካባቢዎችም እንደዚህ አይነት ነገሮች ተከስተው ያውቃሉ ይከሰታሉ። ዲዲኤን የተከሰቱባቸው አካባቢዎች እንዳሉ እናውቃለን። ነገር ግን ለየት የሚያደርገው እዚህ ላይ ትኩረት አልተሰጠውም ነው። ዝም ብሎ ማሰባሰብ ነው እንጂ ኳራንታይን ውስጥ ማስቀመጥ ነው እንጂ ተገቢ ስራ እየተሰራ ነው ለማለት አንችልም። ስለዚህ ይሄ ማለት ደግሞ ስራ የሰው ህይወት እየጠፋ ነው። ስለዚህ ህመሙ እንዲባባስ እያደረገ ነው እና የሚመለከታቸው አካላት ኃላፊነታቸውን ይወጡ ብሎ መጠየቅ ተፈጥሯዊ መብት ነው። የመኖርና ያለመኖር ጉዳይ ነው። ይሄን ነው ቅሬታ እየቀረበ ያለው። አንዳንድ የተሳሳተ ያላችሁ ሰዎች ይሄንን ነገር የቅሬታ አቅራቢዎችን ሰምታችሁ ወደ ተንሻፈፈውና ወደ ተሳሳተው ሳቢ ውስጥ ከመግባት ይልቅ የጤና ጉዳይ ነው አስፈጣኝ አስቸኳይ የሆነ ስራ መስራት ይጠይቃል። በዚህ በኩል አላፍነታችን ተወጣና ለተወጣንም ብላችሁ ራሳችሁ መገምገም ወደ ሚዲያ ቀርባችሁ ትክክለኛውን ነገር ማስቀመጥ ይሄን እንድታደርጉ እንጠይቃችኋለን። ምናልባትም እየቀረ ካለ ሁለት ቁጥር የሚሉት ነገር ካለ ድሉን ሰጥቶ
ማም ሰክናለሁ እኔ እንግዲህ ቀለ ምሎ ቢኖር ሃሎ ሰማናል ቀረ ምለው ነገር ነው አንድ እና አንድ ነገር ነው ልየታ መስራት አለባችሁ ልየታ የታመመውን ካልታመመው የልየታ ስራ ሰርተው እንግዲህ ዛካቢ አለም ይባል ዝም ብሎ የጸጣይል የሚባል የጸጣይል የማይመስል ዝም ብሎ የሰው ልጅ በየሜዳው ያነቀ ያመጣ ኳራንታይን የሚያስገባል ያ ስራት ልጅ ይገባዋል አሁን ሜዳውን ለማት ሜዳውን ሁሉ እንትራል በሚል ደሞ አምሮ መከላከል ነው አይደል አንተቶ መከላከል ለብቻው አይደል አው ስለዚህ አው ስለዚህ ልየታ ሰርተው መኪናውን መክፈት አለባችሁ መኪና ይከፈት ጉዞ ይጀመር የታመመው ወደ ኳራንታይን ይግባ ያልታመመው ይውጣ ለምን ያልታመመው ከታመመው ጋር ተደርቦ በሽተኛ ያረጉት እኮ ነው ይሄን ይስተካከል ነው ጨርሻለሁ በጣም እናመሰግናለን የቀረ ያለ የምትሉ አላችሁ መካከላችሁ ጨርሰናል እንዝጋው አው መልካም ክብራትና ክብራን ያማራ ሚዲያ ማዕከል አድማጭ ተመልካቾቻችን ቀደም ሲል በመራብ ጎንደር ዞን በቋራ ወረዳ እዛው በርሚል በሚባለው አካባቢ ላይ ተከስቷል የተባለውን የአጣዳፊ ተቅማጥና ተውከት ወይ ማተት ወይ ኮሌራ በሽታን በተመለከተ እዛው አካባቢ ላይ በኳራንታይን እየገቡ ወይም ደግሞ በአንድ ትምህርት ቤት አይክል ውስጥ ያስገቡ ያስቀመጧቸው አካላት ያለው ሁኔታ የታዘቡትን ይገለጹት የሰው ህይወት እየጠፋ ነው የሞተ ነው በቂ የሆነ ትሪትመንት ባለማግኘቱ በቂ የሆነ ድጋፍ ባለመደረጉ የምግብ ማቀርቦት ያልባሳት ማቀርቦት ሌሎች መሰረታዊ ችግሮች ትራንስፖርት መዘጋት መንገዱ ስለተዘጋ የልማት ባለሀብቶችም አርሶ አደሮችም አሁን እየተቸገሩ ነው ሰራተኛም በአግባቡ እንዳይንቀሳቀስ ነው በሌላ በኩል አልፎ የሚሄደውን ሰውም ከተገኘም በጸጥታ አካል እየታፈነ ነው የሚገባው ይገባል ጥንቃቄ መደረጉ አለ ነገር ነው ግን ጥንቃቄ ከጥንቃቄው ልክ እንደገና ነገሩም ይዛመትበት ሁኔታ ነው ያለው አምጥተው ይቀላቅሉታል አንድ ላይ ያረጉታል ይሄ ለምን ይሆናል ነው እንግዲህ ዛካቢ ላይ ተፈጠረው ችግር በሱ ብቻ የተፈጠረ ሳይሆን በሌሎች ማካቢዎች ላይ ተከስቷል ካሁን ቀደም ሊከሰተም የሚችልበት ድል ያለ ስለመሆኑ አሁንም ቢሆን እዛም እዚህም አንዳንድ ምልክቶች እየታዩ ስለሆነ በዚህ በኩል ከላይት ከታች ያላችሁ በዚህ በጤናው ዘርፍ ያላችሁ ምን ተሆን ይችላልላችሁ ሌላውም ቢሆን በአመራር ደረጃ ያላካል ያገባችኋል ይመለከታችኋል ልጅ ትኩረት ሰጣችሁ ህይወት የማዳን ትራንድ ሰሩ በዚህው አጋጣሚ እንግዲህ ቅሬታውን መሰረት አድርገን መልእክትና አስተላልፋለን ቃደኛ ከሆናችሁ እኛም ለማነጋገር ዝግጁ መሆናችን እንገልጻለን አብራችሁ ቆይታ አደረኩት አባይዞን ነበርኩኝ ስለተከታተላችሁን እጅግ በጣም እናመሰግናለን ቅሬታ አቅራቢዎቹ እጅግ በጣም እናመሰግናለን ሰላሙን ተመኘን እኛም እናመሰግናለን እናመሰግናለን ሰላም ሰላም